ዛሬ የምንካፈለው ቃል ቀላል የሆነ ሲምፕል የሆነ ነገር ግን ላይፍ ቼንጂንግ የሆነ ቃል ነው። ቀላል የሚመስል ነገር ግን ወደ ውስጣችን ሰርጾ ሲገባ ህይወታችንን በብዙ ያድስልን ይለውጥልን የሚችል ነገር ነው። የመልክቱን ርስ እንደዚህ ብየዋለሁ የማይገቡን ነገሮች ወይም ያልተረዳናቸው ነገሮች ያልገቡን ነገሮች ወይ ያልተረዳናቸው ነገሮች በሚል ነው ርስ የሰጠሁት። በህይወታችን ውስጥ አንዳንድ ጊዜ የማይገቡን ነገሮች አሉ ማንረዳቸው ነገሮች። በተለይ ደግሞ ፎከስ ላረግበት በዚህ መልክት የፈለኩት እግዚአብሔር የሚያዘን አንዳንድ ትዕዛዞች ነገር ግን ለኛም የማይገቡን አሉ። በህይወት ውስጥ የሚሰጡን ኢንስትራክሽኖች ነገር ግን ለኛ ላይምሯችን ሴንስ በቃ የማይሰጡን አሉ። አርጉም ይለን ነገር እግዚአብሔር ፈጽሙት የሚለን ነገር እንደ ሰው سنመዝነው ግን ለኛ የማይገባን ለኛ ማንረዳ እኛ ኮምፕሬንድ አምሯችን ሊያረጋው የማይችሉ ነገሮች አሉ። እዚህ በመጽሐፍ ቅዱስም ውስጥ እግዚአብሔር በዚህ መንገድ ኢንስትራክሽኖችን ሲሰጥ ለሰዎች እናያለን። እነዛን ያልገባቸውን ትዕዛዞች ባይገባቸው መታዘዙ ሰዎች ፍሬ ሲያገኙ አልታዘዝ ደግሞ ያሉ ከእግዚአብሔር ሐሳብና ቅድስና ሲተላለፉ እንመለከታለን። አንዳንድ ነገሮች ለምን እግዚአብሔር አድርጉ እንደሚለን አይገባንም። አምሯችንም አይረዳውም ሴንስ አይሰጠንም። ስለዚህ የሰው አይምሮ እንዴት ነው የሚሰራው? ግልጽ ያልሆነለትን ነገር የሰው አምሮ ችላ ይላል። ለመታዘዝ ችላ እንላለን። ለምን አልገባንም? ወይም ደግሞ አላመንንበትም። ይሄ ምንድነው? ይሄ ነገር ለውጥ አያመጣም ብለን ስለምናስብ አናደርገው። ወይም ደግሞ ነገሩ በጣም ሲምፕል ስለሚሆንልብንና ስለሚቀልብን ከመታዘዝ ወደ ኋላ እንላለን። ያው ሲምፕል ነገር ባረገው አሁን ይሄ ለውጥ ያመጣል የሚል አስተሳሰብ ውስጣችን ስለሚመጣ እግዚአብሔር የሰጠንን ኢንስትራክሽን እኛ አቃለነው ሲምፕል መስሎን ህይወታችንን ሊለውጥ የሚችል ነገር ነገር ግን ስላላመንበት ወይም ደግሞ ስላልገባን ያንን ነገር ችላ እንለዋለን። ስለዚህ እግዚአብሔር ሊያሳየን የሚፈልገው ይሄንን ሐሳብ ነው። ያልገቡን ትዕዛዞች፣ ያልገቡን ኢንስትራክሽኖች፣ ያልገቡን እግዚአብሔር ነገሮች ሚለውን ሐሳብ ነው እንድናይ የሚፈልገው እግዚአብሔር። ሁለተኛ ነገስት ምዕራፍ 5 ላይ እንሄድና ሁለተኛ ነገስት ምዕራፍ 5 ከቁጥር 1 እስከ 19 ያለው የነዕማን ታሪክ ሁላችንም የምናውቀው የነዕማን ታሪክ ነው። ነዕማን እንደምታውቁት የእስራኤል የሶሪያ ጀነራል የነበረ ጽኑ ኃያል ነበር ይላል እግዚአብሔር ቃል እንደሚናገረው። ነገር ግን ለምጻም ነበረ። ባጭሩ ታሪኩ ከእስራኤል የማረካት ታናሽ ብላቴና ሚስቱን መታገለግል ነበርች። ጌታይኮ ወደ እስራኤል ቢሄድ ወደ ነብዩ ጋር ቢሄድ ከዚህ ከለምጹ ይፈወሳል ብላ ለነዕማን ያንን ነገር ስትነግረው እና ያለን። ስለዚህ ከስም ከቁጥር 8 ጀምሮ ላንብበው። ሁለተኛ ነገስ ምዕራፍ 5 ቁጥር 8 የእግዚአብሔርም ሰው ኤልሳ የእስራኤል ንጉስ ልብሱን እንደቀደደ በሰማ ጊዜ ልብስህን ለምን ቀደድክ? ወደ እኔ ይምጣ በእስራኤል ዘንድ ነብይ እንዳለ ያውቃል ብሎ ወደ ንጉሱ ላከ። ነማንም በፈረሱና በሰረገላው መጣ በኤልሳም ቤት ደጃፍ ውጭ ቆመ። ኤልሳም ሂድ በዮርዳኖስ 7 ጊዜ ታጠብ ስጋህም ይፈወሳል አንተም ንጹህ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ። ነማን ግን ተቆጥቶ ሄደ እንዲህም አለ እነሆ ወደ እኔ የሚመጣ ቆሞ የሚያምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ ዳሶ የሚፈውሰኝ መስሎኝ ነበር። የደማስቆ ወንዞች አባናና ፋርፋ ከእስራኤል ውሃዎች ሁሉ አይሻሉምን? በርሱ ውስጥ መታጠብና መንጻት አይቻለኝምን? አይቻለኝም ኖሯልን? ዞርም ብሎ ተቆጥቶ ሄደ። ባሪያዎቹም ቀርበው አባት ሆይ ነብዩ ታላቅ ነገር እንኳን ቢነግር ኖሮ ባደረከው ነበር ይልቁንም ታጠብና ንጹህን ቢልህ እንዴት ነዋ ብሎ ተናገሩት። ወረደም የእግዚአብሔር ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ ንጹህም ሆነ ይላል።
እዚህ ጋር ነማን እንግዲህ ከፍተኛ የጦር ጀነራል ነው በሶሪያ ውስጥ የታወቀ ፈውስ ፈልጎ ወደ ኤልሳ መጣ ወደ ኤልሳ ሲመጣ ኤልሳ እንዲያረግለት የጠበቀው አጠባበቅ ነበር ኤክስፔክቴሽን ነበረው የሱ ኤክስፔክቴሽን ምንድን ነበር ኤልሳ መጥቶ እጁን ጽንጭኖ ለምጹ ላይ የአምላኩን ስም እየጠራ እንዲፈውሰው ነው የጠበቀው ነገር ግን እዚህ ጋር ሲመጣ የገብ የገጠመው ኢንስትራክሽን ሌላ ነው ኤልሳ ሲጀመር ወጥቶ ማላየው ወጥቶ ማላናገረው አንድ ትእዛዝ ነው የሰጠው በዮርዳኖስ ወንዝ ሂድና ሰባት ጊዜ ብቅ ጥልቅ በል ተፈወሳለ ሲለው ነገሩ በጣም እሱ ከተጠበቀው ውጪ ሆነበት እንደገናም ቀለለበት ለውጥም ያመጣ ማልመሰለው ስለዚህ ተቆጣ ይላል እንዴት እንዲህ ይለኛል እኔ ለቁም ነገር አይደለም የመጣሁት እኔ ፎስ ፈልጌ ከዛ ድረስ መጥቼ እንዴት የማይረባ እንደዚህ ትእዛዝ ይሰጠኛል ያገሬ ያሉ ወንዞች ንጹህ አይደሉም ዮርዳኖስ በኔቸሩ ድፍረስ ወንዝ ነው አፈር ያዘለ ነው እዚህ ቆሻሻው ውስጥ ብቅ ጥልቅ በል እንዴት ይለኛል ያገሬ ያሉ ንጹሃዎች ይያሉ እዛ ለታጠብ ለመታጠብ ለመታጠብ ብቅ ጥልቅ ለማለት ከሆነ እዛ ዮርዳኖስ ለምን አላደርገው ለምን ለምን እዛ ማለት ባናና ፋርፋ ለምን አላደርገው ለምን ዮርዳኖስ ውስጥ ተባልኩ አያችሁ እግዚአብሔር የሚሰጠው ተሳሳ እንደን አይገባም ለምን ዮርዳኖስ ለምን ዮርዳኖስ ለምን አባና አልሆነም ለምን ፋርፋ አልሆነም ለምን አንድ ጊዜ ብቅ ጥልቅ በላላለም ለምን ሰባት ጊዜ ለምን ሰባት ጊዜ ለምን ሶስት ጊዜ አልሆነም ለምን አምስት ጊዜ አልሆነም ሰባት ጊዜ ለምን አለ ላይምሮችን ሲስ አይሰጠን እግዚአብሔር የሚያዘን ትእዛዝ እንደገና ደግሞ ሲምፕል ስለሚሆን ተራ ስለሚመስል ለውጥ የሚያመጣ አይመስልም አሁን ሆስት ገባው እንዴት ነው የኔ ሆስት መግባት ፎክስ የሚያመጣው አያችሁ የነማን ጥያቄ እዚህ ጋር ነበር ምንድነው ለምን ሆስት ገባ ይለኛል is this real የኡነት የነገር ለውጥ ያመጣል ይያለን እየጠየቀ ያለው ከዛ ባሪያዎቹ ምን አሉት ይላል አረ አባት ሆይ ከባድ ነገር እንኳን ቢያዝህኩ ተታዘዘው ነበር የከበደ ነገር እንኳን አርገ ቢል ተታደርግ አይደለም ወይ እዚህ ድረስ የመጣው ታዲያ አሁን ይሄንን ሲምፕል ነገር ስለጠየቀ ለምን ለምን ትቆጣለ ለምንም ቢትላለ ብለው ሲመልሱት እናያለን ከዛ መጨረሻ ላይ በሐሳባቸው ተስማምቶ በዮርዳኖስ ብቅ ጥልቅ ብሎ ፈውሱን ሲቀበል እንመለከታለን ነማን ተቆጥቶ በዛው ሄዶስ ቢሆን ኖሮ ለዘላለም ከነ ለምጹ ሊኖር ነበር ከነ ለምጹም ሊሞት ነበር እግዚአብሔር ያየለትን ብሬክ ስሩ ሳያየው በቃ ህይወቱ ሊያልፍ ነበር የእስራኤልንም አምላክ ሳያቆስ አይገናኙ በዛው ሊቀር ነበር ወገኖች እግዚአብሔር በዚህ ነገር እጅግ በጣም ሲመክረኝ ነበር ለእናንተም ይሄን የመከረኝን ምክር ነው ማስተላልፍላችሁ ያልገቡን የእግዚአብሔር ኢንስትራክሽኖች ወይም ለአይምሮአችን በጣም የቀለሉብን እግዚአብሔር ነገሮች ይሄ ምን ለውጥ ያመጣል ያልናቸው እግዚአብሔር ግን አርጉ ያለን እኛ ግን ስንመዝነው በአይምሮአችን ለውጥ የሚያመጣ ያል መሰለን ትንሽ ከመሆኑ የተነሳ ሲምፕል ከመሆኑ የተነሳ ወይም ደግሞ ኮምፕሊኬትድ ሆኖብን ስላልገባን ለአይምሮአችን ሴንስ ስላልሰጠ ችላ ያልናቸው ነገሮች እግዚአብሔር የሚለን those things are very important የህይወታችን ለውጥ የሚያመጡ ነገሮች ናቸው ልክ ለነአማን ሰባት ጊዜ በዮርዳኖስ ወንዝ ብቅ ጥልቅ ማለቱ ላይፍ ኤንድ ዴዝ ያክል ለውጥ እንዳለው እነዚህም ነገሮች እግዚአብሔር የሚያዘን እጅግ በጣም አስፈላጊ ናቸው ስለዚህ ነአማን ከዛ ውሃው ውስጥ ወጥቶ ከለምጹ ከተፈወሰ በኋላ እግዚአብሔር እናመሰገነ እንዲያው ማለ ከዚህ በኋላ ሌሎች አማልክቶችን አላመልክም ባገሬ አመልካቸው የነበሩ የሶሪያን አማልክቶች አላመልክም አሁን ማመልከው የእስራኤልን አምላክ ነው እንዲያው አፈር ሊሰድ ብሎ አፈር ይዞ ሊሰግድ ዘ አፈሩ ላይ ለእግዚአብሔር ሊሰድ ወደ ሀገሩ ሲመለስ እናየዋለን ስለዚህ የዚህ ሰው ተርኒንግ ፖይንት የዚህ ሰው መመለስ የዚህ ሰው ከጣዖታት ወደ እግዚአብሔር መመለሱ የዚህ ሰው ከበሽታ ወደ ጤንነት መመለሱ በአንዲት በሲምፕል ኢንስትራክሽን ላይ የተደገፈ ነበር ከኔ ጋር ናችሁ አሜን ነው ስለዚህ አንዲት ሲምፕል ኢንስትራክሽን ቀላል የምትመስል ኢንስትራክሽን ነገር ግን ለሱ ተርኒንግ ፖይንት ሆነች ነበረች እዚህ እግዚአብሔር በዘመናት ላይ ስንመለከት
መጽሐፍ ቅዱስ ብዙ ታሪኮች ማየት እንችላለን የማይገቡ ኢንስትራክሽኖች ይሰጣል አንዳንዴ ለሰው አይምሮ ሴንስ የማይሰጡ ነገር ግን ክሪቲካል ይሆኑ እጅግ በጣም አስፈላጊ ይሆኑ ለውጥ የሚያመጡ ታየ ሰውን ታሪክ የሰውን ነገር የሚለውጡ እንደዚህ አይነት ኢንስትራክሽኖች ናቸው ኢያሱ ምዕራፍ 6 ላይ እንመልከት በሌላ ቦታ ደግሞ ኢያሱ ምዕራፍ 6 የያሪኮን ግንብ መውደቅ የሚያሳይ ታሪክ ነው ኢያሱ ምዕራፍ 6 ላይ እግዚአብሔር አናንብብ አለፍ አለፍ ይያለ እግዚአብሔር ለኢያሱ ለህዝቡም ትእዛዝ ይሰጣቸዋል ምንድነው እንግዲህ ያሪኮ ሊገቡ ያሪኮ በፊታቸው ያለ ትልቅ ግንብ ነው ሲና በታሪክ ላይ ሲናገሩ የያሪኮ ግንብ ሰረገላ እና ፈረስ ያስጋልብ ነበር ይላሉ የግንቡ ትልቀትና ውፍረት ማለት ነው ሰረገሎች የሚያስነዳ ያክል ነበር ላይው ላይ እና እጅግ በጣም ጠንካራ የሆነ ድንጋይ ግንብ ነው ምዕራፍ 6 ላይ ይላል ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር ወደርሷ የሚገባ ከርሷም የሚወጣ ማንም አልነበረም እግዚአብሔር ኢያሱን አለው ተመልከት ኢያሪኮንና ንጉሷን ጽኗንና ሃያላኗን በጀ ሰጥቻለሁ ሰልፈኞቿ ሁሉ ከተማይቱን አንድ ጊዜ ይዙሯት እንዲሁም 6 ቀን አድርጉ 7ም ካህናት 7 ቀን ደመለከት በታቦቱ ፊት ይሸከሙ በ7ኛውም ቀን ከተማይቱን 7 ጊዜ ዙሩ ካህናቱም ቀንደ መለከቱን ይንፉ ቀንደ መለከቱን ባለማቋረጥ ሲነፋ የመለከቱ ድምጽ ስትሰሙ ህዝቡ ሁሉ ታላቅ ጩኸት ይጮሁ የከተማይቱም ቅጥር ይወድቃል ህዝቡ ሁሉ ያንዳንዱ አቅንቶ ይገባባታል የነዌ ልጅ ኢያሱ ካህናቱን ጠርቶ የቃል ኪዳኑን ታቦት የተሸከሙት 7 ካህናት ሰባት ቀንደ መለከቶች ወስደው በእግዚአብሔር ታቦት ፊት ይሂዱ አላቸው ህዝቡም ሂዱ ከተማይቱን ዙሩ ሰልፈኞቹም በእግዚአብሔር ታቦት ፊት ይሂዱ አለ ያሱም ለህዝቡ በተናገረ ጊዜ 7 ካህናት 7 ቀንደ መለከት ይዘው በእግዚአብሔር ፊት ሂዱ ቀንደ መለከቱን ነፉ የእግዚአብሔር የቃል ኪዳን ታቦት ይከተላቸው ነበር ሰልፈኞቹም ቀንደ መለከቱን በሚነፉ በካህናት ፊት ይሄዱ ነበር የቀረው ህዝብ ከታቦቱ በኋላ ይሄድ ነበር ካህናቱ ይሄዱ ቀንደ መለከቱን ይነፉ ነበር ኢያሱም ህዝቡን እኔ ጩሁ እስከምልበት ቀን ድረስ አትጩሁ ድምጻችሁን አታንሱ ከአፋችሁ አንድ ቃል አይውጣ በዚያ ጊዜ ትጮሃላችሁ ብሎ አዘዛቸው እንዲሁም እግዚአብሔር ታቦት አንድ ጊዜ ከተማይቱን አዞሮ ነርሱም ወደ ሰፈሩ ተመልሰው አደሩ ኢያሱም ማለዳ ተነሳ ካህናቱም እግዚአብሔርን ታቦት ተሸከሙ 7ቱን ካህናት 7 ቀንደ መለከት ይዘው በእግዚአብሔር ታቦት ፊት ይሄዱ ነበር ቀንደ መለከቱን ይነፉ ነበር ሰልፈኞቹም በፊታቸው ይሄዱ ነበር የቀሩትም ህዝብ ከእግዚአብሔር ታቦት በኋላ ይመጡ ነበር ካህናቱ ይሄዱ ቀንደ መለከቱን ይነፉ ነበር በሁለተኛው ቀን ከተማይቱን አንድ ጊዜ ዞረ ወደ ሰፈር ተመለሱ 6 ቀንም እንዲሁ አደረጉ በ7ኛው ቀን በነጋ ጊዜ ማልደው ተነሱ እንደዚሁ ስርዓት ከተማይቱን 7 ጊዜ ዞሩ በዚያ ቀን ብቻ ከተማይቱን 7 ጊዜ ዞሩ በ7ኛውም ጊዜ ካህናቱ ቀንደ መለከቱን ሲነፉ ኢያሱ ህዝቡን አለ እግዚአብሔር ከተማይቱን ሰጥቷቸዋልና ጩሁ ከተማይቱን በፍታ ያለ ሁሉ ለእግዚአብሔር እርም ይሆናል ይያል ይከተላ ስለዚህ ወደ ቁጥር 20 ላይ ወርደስናንብ ህዝቡም ጮሁ ካህናቱም ቀንደ መለከቱን ነፉ ህዝቡም የቀንደ መለከቱን ድምጽ በሰሙ ጊዜ ታላቅ ጩኸት ጮሁ ቅጥሩም ወደቀ ህዝቡም ሁሉ ያንዳንዱ አቅንቶ ወደፊት ወደ ከተማይቱ ወጣ ከተማይቱንም ወሰዱ ይላል አሁን በዚህ ጋር እግዚአብሔር ሰጣቸው ኢንስትራክሽን እንደመለከት ትልቅ ቅጥር ነው ከፊታቸው ያለው ትልቅ ግንብ ሰረገላ የሚያስነዳ እላዩ ላይ ሰረገላና ፈረሰኛ ሊያስነዳ የሚችል ግን እንዴት ነው እንዲያፈርሱ ትዛዝ ይሰጣቸው ዙሩት ከተማይቱ does it make sense ከተማይቱ 7 ቀን ዙሩ ቀንደ መለከት ይዛችሁ ንፉ ጩሁ እስከምትባሉ ድረስ ደግሞ 7 ቀን አንድ ነገር እንዳትተነፍሱ በጣም ከባድ ነው 7 ቀን ሳያወሩ መዋል ማለት ነው አንድ ቀን እንኳን ዝም ብሎ ብንባል ሙሉ ቀን እንዴት እንደሚጨንቀን አስቡ 7 ቀን አንድ ድምጽ እንዳታሰሙ እኔ ጩሁ እስከምላችሁ ድረስ በ7ኛው ቀን ደግሞ ታላቅ ጩሁ በዚህ መንገድ ልንሰጣችኋለሁ ብሎ እግዚአብሔር ይህንን ትእዛዝ ሲሰጣችሁ እናያለን ለምን እግዚአብሔር ዋይ የሁሉ ስርዓት የሁሉ አደራረግ ለምን አስፈለገ አናቅም ሚስጥሩ ለእግዚአብሔር ነው
ለምን በዚህ መንገድ እግዚአብሔር ሰራ አናቅም ለዛ ኤክስፕላኔሽን አልተሰጠንም የኛ ስራ ግን የማይገቡን ትዛዞች እንደዚህ እንደያሪኩ ቁጥር ሊወድቅ የተሰጣቸው የማይገባ ስርዓት ጩኸትና የግንብ መፍረስ ምን ያገናኘዋል ቀንደ መለከት መነፋትና የግንብ መፍረስ ምን ያገናኘዋል ሰባት ጊዜ መሽከርከርና የግንብ መፍረስ የከተማ መፍረስ ምን ያገናኘዋል አይምሯችን ሲያስበው doesn't make sense ምንም ሴንስ አይሰጥም ነገር ግን እግዚአብሔር ካለ ሴንስ የማይሰጡ ኢንስትራክሽኖች የድል ቁልፎች ናቸው አሜን የስኬት ቁልፎች ናቸው የመከናወናችን ቁልፎች ናቸው እግዚአብሔር ወደሚቀጥለው ስቴፕ የሚወስደን መሰረቶች ናቸው አሜን ነው ለዚህ እግዚአብሔር ጮሁ ካለ መጮህ ነው እግዚአብሔር ዙሩ ካለ መዞር ነው እግዚአብሔር ዝም በሉ ካለ ዝም ማለት ነው እግዚአብሔር ውሃ ውስጥ ብቅ ጥልቅ በሉ ካለ ብቅ ጥልቅ ማለት ነው ላይምሯችን ሴንስ ባይሰጠን አንዳንዱ ደግሞ እጅግ በጣም ቀሎብን ምንም ለውጥ ማያመጣ ቢመስለንም ማለት ነው ምክንያቱም እግዚአብሔር በዘመናት ሁሉ የራሱ ምክር የራሱ አሰራር የራሱ መንገድ ያለው አምላክ ነው እኛ ለሱ መንገድና ለሱ አሰራር ሰብሚት እናደርጋለን እንጂ እኛ በለመድነው አሰራርና በለመድነው መንገድ እግዚአብሔር አይመጣልንም የራሱ ማንነት የራሱ ዴቲ የራሱ አምላክነት የራሱ መለኮታዊ የሆነ አሰራርና አደራረግ ያለው አምላክ ነው መጽሐፍ ቅዱስ ይሄን ይነግረናል መጽሐፍ ቅዱስ ይሄንን ያስተምረናል ከሱ ጋር ለመሆን ከእግዚአብሔር ጋር ሆኖ ለመስራት በሱ መንገድ መግባት አለብን አምሮአችንን መንፈሳችንን ማንነታችንን በእግዚአብሔር አሰራር ውስጥ እንዲገባ ማድረግ አለብን ኤክስፕላኔሽን ባይኖሮ ማንዳንዱ ነገር ይሄ ብለን ለአምሮአችንና ለሰው የሚመች አነጋገር ነግረን ወይም በሎጂክ ማስቀመጥ ባንችል you know የእግዚአብሔር ሲስተም ሁሉ ጊዜ ሎጂካል አይደለም ለኛ ሎጂክ ለኛ ሪዝን አውት ማድረግ ለሚፈልግ አይምሮ የሚመች አይደለም ነገር ግን ሁሉ ጊዜ ደሞ ከታዘዝ ነው ውጤትንም ያመጣልን ነገር ነው ድልንም የሚሰጠን ነገር ነው በዘመናት መካከል በታሪክ ሁሉ ሄንን እናያለን ለምሳሌ ኦኬ ሌላ ሶስተኛ ምሳሌ እንመልከት የኖህን መርከብ እናስባት በኖህ ጊዜ እግዚአብሔር ምድር ይላል ፈጽማ ተበላሽታ ነበር ይሄ ሁሉንም አላነብም ዘፍጥረት ምዕራፍ 6 ዘፍጥረት ምዕራፍ 7 ቤታችሁ ልታነቡት ይችላልላችሁ ከጊዜ አንጻር ሐሳቡን እየተናገርኩ ይሄዳለሁ ዘፍጥረት ምዕራፍ 6 ላይ ምድር ፈጽማ ተበላሽታ ነበረች እግዚአብሔርም ሰውን በመፍጠሩ ተጸጸተ ይልና ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል ስለዚህ እግዚአብሔር ወደ ኖህ ይመጣና መርከብ ስራ ይለዋል መርከቡን ደግሞ እንዲሰራ ከጎፈር እንጨት መርከብ ስራ ለምን የጽድ እንጨት አልሆንም ለምን የዝግብ አልሆንም ለምን ሌላ አይነት እንጨት አልሆንም ርዝመቱን በዚህ ሴንቲሜትር አድርገው ስፋቱ በዚህ መንገድ ይሁን ከእያንዳንዱ እንስሳ ሁለት ሁለት አስገባ ሚገርማችሁ ነገር ዘፍጥረት 6:22 ላይ ኖህም እንዲሁ አደረገ ኖህም ደሞ ምዕራፍ 7 ዘፍጥረት 7:5 ላይ ምላ ኖህም እግዚአብሔር እንዳዘዘው ሁሉ አደረገ ኖህ ምን አደረገ? እግዚአብሔር እንዳዘዘው ሁሉ አደረገ። ለምን ከጎፈር እንጨት ስራ እንዳለው አልገባውም? ለምን ጽድ እንዳልተጠቀመ ወይ ለምን ዝግባ እንዳልተጠቀመ? ለምን ደግሞ በዚህ አይነት ርዝመት በዚህ አይነት ዲስታንስ በዚህ አይነት ሁኔታ ስራ ብሎ በዛ እንደሰጠው አልገባውም ዝናብም የለም እኮ ዝናብ ሳይ ነው የሚሰራው እየሳቁበት እግዚአብሔር ዝናብን አላዘነበም እግዚአብሔር እኮ ዝናብ ሳይመጣ መርከብ ስሩ እኮ ሚል አምላክ እኮ ነው ዝናብ የሚባል ነገር እኮ ኮንሴፕቱ እንኳን እኮ በዛ ጊዜ የላቸው ምክንያቱም ከዛ በፊት ዘንቦ ያቅም በመድር ላይ ዝናብ የሚባለው ነገር አላዩትም አያውቁትም አውቀነው እንኳን ቢሆን እንኳን ዝናብ እናቃለንኛው ዝናብ ይባል ይገባል በእነሱ ጊዜ ነበር ዘንቦ ያቅም ስለዚህ ግን አዘንባለው ሲ አዘንባለው ላለው ለእግዚአብሔር ነገር ነው ታዘዘ ዝናብ የሚባለውንም እንኳን አይቶት ባያቀው ማለት ነው ለዚህ ሳይገባው ታዘዘ እንዳለው እግዚአብሔር እንዳዘዘ ሁሉ አደረገ የምነት አባቶች የምነት አባት የሚያስብላቸው በእብራውያን ላይ ሲተርካቸው ሳይገባቸው እግዚአብሔርን የሚታዘዙ ሳያዩ የሚያምኑት
በእነሱ ዴፊኒሽን ላልገባቸው ነገር ሰብሚት የሚያደርጉ ስለነበሩ ነው። ዘፍጥረት ምዕራፍ 25 ላይ ደግሞ ስንል ሙሴንና እናያለን። የሙሴማ በጣም ነው የሚገርመው የተሰጠው እኔ ሳነበው የተሰጠው ዲቴሉ ብዛት ኢንስትራክሽን ቤተ መቅደሱን በዚህ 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 መንገድ ስራ ማጠኛውን በዚህ በዚህ መንገድ አድርግ መጋረጃዎቹ ከዚህ ከዚህ ቀለም ይሁኑ ከሐምራዊ ከነጭ ከእንደዚህ አርገ መጋረጃውን ስራ ኪሩቦቹ እንዲህ ይሁኑ የካህናቱ ስርዓት እንደዚህ ነው ዲቴልድ ቬሪ ቬሪ ዲቴልድ ኢንስትራክሽን የተሰጠው በዘፍጥረት ምዕራፍ 25 ቁጥር 40 ላይ ምን ይለዋል በተራራው ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ እንዳየው እንድትሰራ ተጠንቀቅ በፍጥረት 25:9 ምን ይላል እኔ እንደማሳየው ሁሉ እንደማደረው ምሳሌ እንደቃ ሁሉ ምሳሌ እንዲሁ ስሩት እንዳሳየው ስራ እግዚአብሔር ሉዓላዊ ነው የራሱ የሆነ አሰራር የራሱ የሆነ ማንነት የራሱ የሆነ አደረራክ የራሱ የሆነ አከነዋውን ያለው አምላክ ነው እኛ የእግዚአብሔር ባሪያዎች እንሆናለን ብለን ስንመጣ ወይም በክርስቶስ ኢየሱስ የእግዚአብሔር ልጆች የእግዚአብሔር ባሪያዎች ስንሆን እግዚአብሔር የሚጠብቅብን ፍጹም የሆነ መታዘዝ ነው ኢቭን ባልገቡን ነገሮች ሁሉ ላይ ኢቭን ላይምሮችን ሴንስ በማያደርጉ ነገሮቻችን ሁሉ ላይ ልንታዘዝ ይጠበቅብናል አይገርምም ስለ ሙሴ ሲናገር ሙሴ ይላል የዕብራውያን ጻፊ ሲናገር በዕብራውያን 3:5 ላይ ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር ይላል ሙሴ የታመነ ሎሌ ነበር በቤቱ በኋላ ለሚመጣው ነገር ምሳሌ አድርጎ እግዚአብሔር የተጠቀመበት የታመነ ሎሌ ነበር ይላል እነተም የታመነ ነበር ስታነቡት የተሰጠው ዝርዝር ዘፍጥረት 27 ርዝመቱ 5 ክንድ ወርዱ 5 ክንድ መሰዊያ ከግራር እንጨት አድርገ 4 ማዘን ይሁን ከፍታው 3 ክንድ ይሁን እያንዳንዱን ሜጀርመንት ወስዶ የእንጨት አይነት መርጡ ቅባ ቅዱሱ ሲሰራ የቅባ ቅዱሱ የሚሰራባቸው አትክልት አይነቶች ዛፍ አይነቶች ስፔሲፊክ ተመርጠው ልዩ እሳት እንኳን ያቀረቡት የነዛይ ካህናት ልጆች ሞተዋል እግዚአብሔር የሚፈልገው ስፔሲፊክ የሆነ እሳት ስፔሲፊክ የሆነ ቅባ ቅዱስ ስፔሲፊክ የሆነ የመቅደስ አሰራር ስፔሲፊክ የሆነ የመጋረጃ ከለር ራሱ ሲገርመኝ ነበር ሰማያዊ ነጭ ሐምራዊ የተፈቀደው ሌላ ከለር መጠቀም አይቻል አረንጓዴ ላርግቢን ነጭ ላርግቢን ቀይ ላርግቢን እግዚአብሔር ደስ አይሰኝበትም ታቦቱን ከግራር እንጨት ውጪ በሌላ እንጨት በዝግባ ልስራው ቢል በጽድ ልስራው ቢል እግዚአብሔር ያንን አላዘዘው ለዚ የገረመኝ የነበረው ነገር ክርስትና ህይወት ከእግዚአብሔር ጋር መሆን እጅግ መሰጠትን የሚፈልግ ነገር ነው ወገኖች አሁን እግዚአብሔር ዲፕ ወደ ሆኖ ሌቭል ያስገባን ዲፕ ወደ ሆኖ የመታዘዝ ህይወት ዲፕ ወደ ሆኖ የመሰጠት ህይወት ዲፕ ወደ ሆኖ የሱን ኢንስትራክሽን ወደ መከተል ህይወት እግዚአብሔር ይወሰደን ያለው በዚህ ትምህርት ውስጥ አሜን ነው ምሳሌ ምዕራፍ 15 ከቁጥር 31 እስከ 33 ምን ይላል የህይወትን ተግሳጽ የሚሰማ ጆሮ በጠቢባን መካከል ይኖራል ተክሳስን ቸል የሚል የራሱን ነፍስ ይንቃል ዘለፋን የሚሰማ ግን አይምሮ ያገኛል እግዚአብሔርን መፍራት የጥበብ ትምህርት ነው ትትናም ክብረትን ትቀድማለች ይላል እዚህ ጋር ስለመስማት የእግዚአብሔርን ምክር ስለመስማት የእግዚአብሔርን ተክሳስ ስለመስማት የህይወትን ተክሳስ የሚሰማ ጆሮ በጠቢባን መካከል ይኖራል ይላል እግዚአብሔር የራሱ ምክር አለው the counsel of god የሚባል ነገር አለ በመጽሐፍ ቅዱስ ውስጥ የእግዚአብሔር ምክር ኢሳይያስ 28 ቁጥር 29 ላይ እንደዚህ ይላል ይህም ደግሞ ድንቅ ምክርን ከሚመክር በግብሩም ማለፊያ ከሆነ ከሰራዊት ጌታ ከእግዚአብሔር ወጥቷል ከማን ወጥቷል ከሰራዊት ጌታ ከእግዚአብሔር ምን አይነት የሆነ ድንቅ ምክርን ከሚመክር በግብሩ ደግሞ ማለፊያ ከሆነ
እግዚአብሔር የሚመክረን ምክር ወገኖቼ በህይወታችን ያ ምክር እግዚአብሔር የሚሰጠን ያ ኢንስትራክሽን በመክር መንገድ የሚመጣው የሱ ትእዛዝ የሱ ኢንስትራክሽን እኛ ያልገባን የእግዚአብሔር ቃል ድንቅ ምክር ነው ይለናል እንድንቀበለው that is a perfect counsel ነው ይለናል በግብሩ ማለፊያ ከሆነ ከሰራዊት ጌታ ከእግዚአብሔር ዘንድ ምክር ወጥቷል ይላል ስለዚህ እግዚአብሔር በዚህ ቃል ዛሬ እየመከረን ያለው ቀላል አድርገን እንዳንወስደው እሱ የሚያዘንን ትእዛዞች እሱ የሚሰጠን ኢንስትራክሽኖች በልባችን የሚያወራንን መንፈስ ቅዱስ በውስጣችን የሚያሳየንን ነገር ይሄስ ምንም አይጠቅምም ብለን እንዳንተወው ይሄስ አረኩት አላረኩት ምንም ለውጥ አያመጣልኝም ብለን እንዳንተወው እግዚአብሔር he want us to listen to him እንድንሰማው ሰምተን ደግሞ እንድንታዘዘው ልክ እንደ ሙሴ የሚገርመው ነገር የተባለውን ያንዱን እሺ ብሎ ነበር የሚያደርገው እና በቤቱ የታመነ ሉሌ ነበር ይለዋል እኔ በእውነት ያነበኩት እንበይ መጣ እግዚአብሔር ያልኩኝ በዚህ ሌቭል ልታምነኝ እንደው ብቁ ሆኝ የገኘውን አልኩኝ የሙሴን ሳነበው እውነት ራሳችን ጠይቀው አሁን በዚህ ሌቭል እግዚአብሔር በዚህ ሌቭል ዲቴል ኢንስትራክሽን ቢሰጠኝ አም አይ ፌስፉል ኢነፍ ያንን ነገር እንዳለ ለመስራት ያንን ነገር እንዳለ ለመቀለ ለማከናወን እንደ ተናገረው አርገን እሱን ሐሳብ ለመፈጸም ወይስ ገባን አልገባን ያልን ስናመዛዝን ለሎጂካችን የሚመቸው ስናረግ እንዴት እንሆን ይሆን እኔ ራሴ እንደዛ ይጠየቁት እውነት እንደው እንደ ሙሴ እንደዚህ ዝርዝር ነገር ቢሰጠኝ እግዚአብሔር ይሄን አርገሽ ከዛ በኋላ ይሄን ቢለኝ ለሱ ፌስፉል ሆኜ ይገኛለሁ ብዬ ነበር ራሴን ስጠይቅ የነበረው ወገኖች እግዚአብሔር በዚህ ሌቭል ሊያምለን ይችላል ወይ ዲቴል የሆነ ነገር ቢሰጠን ያልገባንን ኮምፕሊኬትድ የሆነ ኢንስትራክሽን ቢሰጠን አር ዊ ፌስፉል ኢነፍ እሱን ለመታዘዝ ታማኞች ሆነን እንገኛለን ታዘነው ሐሳቡን ለመፈጸም እንደ እምነት አባቶቻችን እንደነ ኖህ እንደነ ሙሴ አላማውን ፈጽመን እናልፋለን ወይስ የገቡንን ነገሮች ብቻ ታዘን ያልገቡንን ነገሮች ላንላቸዋለን አንዳንዴ እኮ ፓርሻል እኮ የሆነ መታዘዝ አለ እኮ ግማሽ መታዘዝ የገባንን ወይም የለመድነው አሰራር ከሆነ እንታዘዝ ያለመድነው ያልገባን ኮምፕሊኬትድ የሆነ ወይ ደግሞ አይጠቅም ሲምፕል ነው ብለን ያሰብነውን ደግሞ እየተውን እንደዛ አይደለም እግዚአብሔር የሚመክረን ዛሬ እኔንም እናንተንም በዚህ ቃል የሚመክረን ሙሉ መሰጠት ሙሉ ታማኝነት ለሱ ሙሉ መታዘዝ ባልገቡን ነገሮች ሁሉ ላይ ለእግዚአብሔር መታዘዝ እግዚአብሔር የሰጠን መንፈስ ቅዱስ በውስጣችን የሚሰጠን ኢንስትራክሽን ባልገባን ነገር ለእሺ ማለት አንዳንዴ ቆም ቢሰንስ አይሰጥም ይሄ ነገር ቆይ ለምን አስፈልገ እንከራከራለን እኮ እንደኔ ቆም ይከራከር የለም እኔ ቆም ከእግዚአብሔር ጋር በጣም ነው የተከራከርኩት በአንዳንድ ጉዳዮች ጌታው ለምን አስፈልገ ያው ሁሉ ሰው ያደርገው ይለ ለምን እንደሆነ የማረገው ላለው ገብቷችሁ እንክ በልባችን እሺ ሰሚታና አርግም ወይ አንዳንዴ ብዙ ተከራክረን በቃ እሺ እንላለን ያው በጣም አስቸግረን እንደዛ መሆን የለብንም እንደዛ መከራከርም ከእግዚአብሔር ጋር የለብንም በቃ ካለ አለ ነው ገባንም አልገባንም እሺ በቃ እሺ ሚገርማችሁ አብርሃምንም ያሰብኩ ነበር ልጅህን ይስሐቅን ሰዋልኝ ሲለው እግዚአብሔር በጣም ይገርመው ነው ልጅ ለመሰዋት በማለዳ ተነሳ ይላል ልጅ ለመሰዋት በማለዳ ተነሳ ልጅ እኮ ለመሰዋት ነው እኮ ሌላ ትእዛዝ እንኳን ቢሆን እሺ ልጅ ከባድ ለሆነ ዋጋ ለሚያስከፍለው አንድ ልጁን የሚወደው ለመሰዋት በማለዳ ተነሳ እነተም እንዴ እግዚአብሔር ለአብርሃም ቢምልለት ታዲያ ምን ይገርማል እግዚአብሔር ሲያዘን ወዲያው ምን ታዘዝነን ወይ ወይስ እየተከራከርን ጊዜ እንፈጃለን እግዚአብሔር እንደ አብርሃም እንድንሆን ነው የሚፈልገው ሲያዘን ኢቭን ባልገቡን ነገሮች ላይ ኢሚዲየትሊ አክሽን ምን ወስድ ዛሬ ነገ ያልን ጊዜ ማንፈጅ እንድንሆን እግዚአብሔር ይርዳን ሁላችንን አሜን አሜን ነው አሜን አሜን ይሄ ጨርሻለሁ ይሄ ትምርት እነት ቁጭ ብለን ላይክ አሁን ዝም ብሎ እንደመልክት እናስበው ሳይ ቤታችሁ ሄዳችሁ ሁላችሁም እንድታሰላስሉት ያስፈልጋል እኔም እንዳሰላስለው ለምን ቁጭ ብለን መንፈስ ቅዱስ ምን እንጠይቅበት ነው
ጌታው የትኛውን ትእዛዝ ነው ችላ ያልኩት? በልቤ ያሳይተኝ በልቤ ነግረህኝ ያልታዘዝኩህ ነገር የቱ ጋ ነው? ወይ የተከራከርኩት ካንተ ጋ? ክርክራችን ማቆም አለብን። እግዚአብሔር ሲያዘን አንዳንድ ይኮን ከራከራል። ቆይ እግዚአብሔር ወይ ታቀ ይለ እኔ አሁን ልጅ አሳድጋለሁ ስራዬ በሰራለሁ ይሁሉ ኃላፊነት ይያለብኝ እንዴት ሌላ ነገር ጨምሪት ለኛለ ላለ አንዳንድ ጊዜ አንዳንድ ነገር ስሪ ሲለኝ ጌታ ማለት ነው እንከራከራለን። በቃ ግን እግዚአብሔር በቃ ካለ አለ ያቃል ያለብንን ነገር ያቃል ምናልፍበትን ሁኔታ ግን አርጉ ካለ we have to submit በቃ ሱላለው ነገር መታዘዝ አለብን። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ይላል። መታዘዛችን ለሰማይም ህይወታችን ለምድርም በረከት ነው። ስለዚህ እግዚአብሔር በሚያዘነ ከሱ ጋር እንዳንተላለፍ you know አንዳንዴ አለመታዘዝ ከዴስቲኒያችን ያወጣናል። አለመታዘዝ እግዚአብሔር ካየልን መንገድ ሪራውት ያደርገናል ወደ ሌላ አቅጣጫ። እንደዛ እንዳይሆንብን እንጸልይና እንጨርሳለን። ሃሌሉያ። እግዚአብሔር ሆይ አንተ በመክር ግሩም ይሆን ካምላክ ነህ። አቤቱ ድንቅ መካር ኃያል አምላክ የእስራኤል ቅዱስ እግዚአብሔር ዛሬ ደግሞ በቃል ልትመክረን በዚህ ቃል እግዚአብሔር ሆይ በዚህ ድምጽ እግዚአብሔር ሆይ ወደኛ መጣሃል። አቤቱ ጌታ ሆይ በኢየሱስ ክርስቶስ ስም ስታዘን የምንታዘዝ ባይገባንም የምንታዘዝ ባይገባንም ካንተ ጋር ማንከራከር እሺ ምንል ሰምተን እግዚአብሔር ያልከልን ነገር በማለዳ ታዘን ፈጥነን ታዘን ደምነት አባቶቻችን ደስ ምናሰኝ እንድንሆን በኢየሱስ ክርስቶስ ስም እንድትረዳን ጸልያለሁ። ሁላችንም እግዚአብሔር የሚታዘዝ ማንነት የሚታዘዝ ልቦና የሚታዘዝ እግዚአብሔር የህይወት እግዚአብሔር አካሂድ ይሆንልን። በዚህ መንፈስ እንዲያግዘን በዚህ ጸጋ እንዲያግዘን እንጸልያለን። በኢየሱስ ክርስቶስ ስም ጌታው ያንዳንዳችን ልብ በዚህ ሀበርታ ስለ ሁሉ ነገር እናመሰግናለን። በኢየሱስ ክርስቶስ ስም አሜን አሜን። ጌታ ይባረክ። ጸርሻለሁ። ዲስኮኔክት አረኩት።